እዚህ ቪዲዮ ላይ የምናየው ስለ temperature scales ወይም ደግሞ የመጠነ ሙቀት መለኪያ እርከን ይያልንጠራቸዋለን ወይም ደግሞ የቁጥር መስመር ይያልንጠራቸዋለን ወይም ደግሞ አንድን መጠነ ሙቀት ስንለካ በምን አይነት አሃድ ወይም ዩኒት ልንጠቀም እንችላለን የሚሉትን የምናይበት ቪዲዮ ነው የሚሆነው። ስለዚህ እዚህ ጋር በዋናነት ሶስቱ temperature scales ወይም ደግሞ የመጠነ ሙቀት መለኪያ እርከንስ ምንድናቸው የሚሉትን በደንብ እናያለን። ያ ማለት ማን እንደጀመራቸው እነማን እንደፈጠሯቸው ከዛስ ደግሞ እነዚህ ቁጥሮች ከምን እስከ ምን ድረስ እንደሚሰሩ መቼ እንጠቀምባቸው እንደምንችል እያንዳንዱን የሶስቱን በደንብ አድርገን እናያለን ማለት ነው። አሁን የመጀመሪያውን ስናየው the centigrade scale ወይም ደግሞ celsius scale እያልንጠራዋለን ማለት ነው። centigrade ወይም ደግሞ celsius እያል የምንጠራው የመጠነ ሙቀት መለኪያ እርከን አለ ማለት ነው። ስለዚህ ይህም የተፈጠረው በማን ነው ይለናል። እዚህ ጋር ካያችሁት it was devised by the Swedish astronomer Anders Celsius ነው ማለት። ስለዚህ ስዊድናዊ የሆነ የጠፈር ተመራማሪ ነው ይሄንን የሰራው ማለት ነው። ከ1701 እስከ 1744 የቆየ ሰው ነው ማለት ነው። ስለዚህ እሱ ነው ይሄንን የጀመረው። አንድረስ ሴልሺየስ ነው የሚባለው። ልክ እንደምታዩት ሴልሺየስ ይያልን እንጠራው እንችላለን፣ ዲግሪ ሴልሺየስ እንጠራው እንችላለን፣ ወይ ደግሞ ሴንቲግሬድ እንጠራው እንችላለን ማለት ነው። በሰውየው ስም ነው ሴልሺየስ ይያልን እንጠራው ማለት ነው። የሰውየው ስለፈጠረ በሱ ስም የምንጠራው አይነት እርከን ነው ማለት ነው የሚሆነው። ይህ ስኬል በጣም ብዙ ጊዜ የምንጠቀምበት የስኬል አይነት ነው። ምን አይነት ነገሮችን ይሰራልናል የሚለውን እዚህ ጋር ማየት እንችላለን ማለት ነው። ሶ እዚህ ጋር ካያችሁት ምን እንደሚለው he assigned the value 0 to the ice point and then 100 to the boiling point ለና ይሄ ማለት ምንድነው? ሴልሺየስ ይሄን ለመጀመሪያ ጊዜ ቁጥሮቹን አሳይን አድርጎ ሲሰራቸው ምንድነው የወሰደው? ውሃ የሚፈላበትን ፖይንት። ያ ማለት ውሃው ፈልቶ ወደ አየርነት ወደ ትነት የሚቀየርበትን ፖይንት ወሰደ። ሌላኛው ደግሞ ውሃ ወደ በረዶ የሚወሰድበትን ወይም የሚቀየርበትን መልኩ ካየ በኋላ ምን አደረገ ማለት ነው? ልክ የመጀመሪያውን ውሃ ወደ በረዶ የሚቀየርበት ነጥብ ወይም የቴምፕሬቸር መጠን የዛ የቅዝቃዜ መጠን 0 ነው ብሎ ጀመረና እሱን አይስ ፖይንት ወይም የበረዶ ነጥቡን 0 ብሎ ጀመረ ማለት ነው። ከዛ ልክ ሙቀቱ እየጨመረ ሄዱ ውሃ የሚፈላበት ደረጃ ላይ ሲደርስ ልክ ውሃው መፍላት የሚጀምርበትን ሙቀት ደግሞ ስንት አለው ማለት ነው? 100 ብሎ ስኬል ሰራለት ማለት ነው። ስለዚህ ከ0 እስከ 100 ወሰደውና በሁለቱ ከቀዝቃዛው ልክ ወደ በረዶ ከሚቀየርበት ሙቀት ጀምሮ እስከ 100 ድረስ ወይም ደግሞ ከፍ ይያል ውሃው እስከሚፈላበት ያለው ሙቀት እየጨመረ አይደለም የሚለው እሱን ከ0 እስከ 100 ድረስ ይሆናል ብሎ ለየ ማለት ነው። ለምሳሌ የመጀመሪያዎቹ 10 20 ሲሆን ምን ይሆናል? ቀዝቃዛ ያለ ነው ማለት ነው። ከዛ ግን 30 40 50 ያለ ሲሆን በጣም እየሞቀ ይሄዳል ማለት ነው። ለምሳሌ አሁን የአየሩንም መጠነ ሙቀት ብዙ ጊዜ የምታዩት ከሆነ ለምሳሌ 20 አካባቢ ሲሆን ጥሩ የአየር ኮምፎርት ሊሆን ይችላል። ነገር ግን ልክ ከ10 በታች ሲሆን ምን መሆን ይጀምራል ማለት ነው? አካባቢ በጣም እየበረደ ይሄዳል። ስለዚህ ልብስ ትደርባላችሁ፣ የሆነ ነገር ታደርጋላችሁ። ከ30 በላይ ሲሆን ደግሞ ስፔሻሊ የተለያየ ያገሩት ክፍል ላይ የምትሰሙት የምታዩት ነገር ካለ ከ30 ከፍ ያለ ሲሄድ 35 መሆን ሲጀምር ከዛ በኋላ ልክ ከ35 40 45 አካባቢ ሲሆን አስቡት በጣም አስቸጋሪ የሚሆንና የሰው ልጅ ለመኖር በጣም የሚቸገርባቸው አካባቢዎች ናቸው የሚሆኑት ማለት ነው። ልክ ሙቀት እንደዛ እየጨመረ ይሄዳል። ከዛ ውሃ መፍላት የሚጀምረው ልክ 100 ዲግሪ ሴንቲግሬድ ላይ ሲደርስ ነው ማለት ነው። እንግዲህ አስቡት ምን ያክል መሞቅ እንዳለበት አንዱ ውሃ ለመፍላት ማለት ነው። ስለዚህ ይሄንን ሴልሺየስ ይሄንን ስኬል ሲሰራ አይስ ፖይንቱ 0 ብሎ ተነሳ፣ ቦይሊንግ ፖይንቱ ደግሞ 100 ብሎ አስቀመጠ ማለት ነው። ከዛ በዛ ልክ ያሉትን ሬንጆች ሰርቶ ነው ይሄንን አሳይን የሚያደርገው ማለት ነው። ስለዚህ ሴንቲግሬድ እያልን የምንጠራው የቴርሞሜትር መለኪያ ስኬላችን እነዚህ ነገሮች ታሳቢ ያደርጋል ማለት ነው። ሌላኛው ደግሞ ፋራናይት ስኬል እያልን የምንጠራው የስኬል አይነት ነው የሚሆነው። ይሄኛውም ስኬል ለምሳሌ በአንድ ሳይንቲስት ነው የተፈጠረው። it was devised by the german scientist daniel fahrenheit ነው። ይሄን ከ1701 እስከ 1736 ድረስ የቆየ ነው። ፋራናይት የተባለ የጀርመን ሳይንቲስት ነው ይሄንን ስኬል የወሰደው ማለት ነው። ስለዚህ እሱስ ምን አሳይን አደረገ የሚሆነው እዚህ ጋር እናያለን። እሱ አሳይን ያደረገው ደግሞ እዚህ ጋር ካያችሁት ምንድነው የሚለው ማለት ነው። ልክ ውሃ ወደ በረዶ የሚቀየርበት ነው ደግሞ አይስ ፖይንት የምንለው ፖይንት አለ። አይስ ፖይንቱን 32 ብሎ ጀመረ ማለት ነው። ስለዚህ አይስ ፖይንት 32 ብሎ ከጀመረ በኋላ ውሃ የሚፈላበትን ደግሞ ልክ ቅድም ውሃ የመጀመሪያውን ለምሳሌ ካያችሁት ውሃ ወደ በረዶ የሚቀየርበት ነው የበረዶ ነጥብ ወይ ደግሞ አይስ ፖይንት ይያልን የምንጠራው 0 ሴልሺየስ ነበር። ከዛ ውሃ የሚፈላበት ደግሞ 100 ዲግሪ ሴልሺየስ ነበር። በፋራናይት ስኬል ጊዜ ደግሞ ፋራናይት ደግሞ ምንድነው ያደረገው? ልክ ውሃ ወደ በረዶ የሚቀየርበትን 32 ብሎ ተነሳና ውሃ ደግሞ መፍላት የሚጀምርበት ወይ ደግሞ ቦይሊንግ ፖይንት የምንላትን ደግሞ ወይም የፍላት ነጥብ የምንላትን ደግሞ እሱ 212 ብሎ
አስቀመጠ ማለት ነው ስኬል ሰራ ማለት ነው ከዛ በኋላ ልክ ሙቀቱ ከ32 እስከ 212 ድረስ ሲሄድ ልክ ከቀዝቃዛ ልክ ከበረዶ ከነበረበት አካለ የሙቀ እስከ 212 እስከሚደርስ ድረስ ውሃው አይፈላም ከዛ በኋላ ውሃው መፍራት የሚጀምርበት ፖይንት ወስደነ ስኬል ሰራ ማለት ነው ስለዚህ ፋራናይት ላይ የተሰራው ስኬል ይሄንን የሚመስለው ማለት ነው አሁን ሁለቱን ካያችኋቸው ሁለቱም የተለያየ ቁጥር ነው ተነስተው ይሄዱት ይሄ ችግር የለውም ቁጥር ተነስተው ይሄዱበት ፖይንት ችግር የለውም ዋናው ምንድነው ልክ ያ ቁጥር ለምሳሌ በፋራናይት ስኬል ስናስቀምጥ ውሃው ወደ በረዶ የሚቀየረው 32 ዲግሪ ፋራናይት ላይ ነው በዲግሪ ሴንቲግሬድ የምንገልጸው ከሆነ ደግሞ 0 ዲግሪ ሴንቲግሬድ ላይ ነው የሚቀየረው ይላል መውሰድ ማለት ነው ለምሳሌ አሁን የእናንተ ቁመት 170 ሴንቲሜትር ነው ለነን እንችላለን ወይንም ደግሞ ሜትር ከ70 ነው ለነን እንችላለን አይደል ስለዚህ እንደዚህ አይነት ነገሮችን ካያችኋቸው ምን አይነት ነገር ነው ሊነግሩን የሚችሉት ካላችሁ የተለያየ አይነት ቁጥር ልንገልጽ እንችላለን ለምሳሌ አሁን በክንድ ልትለኩት ትችላላችሁ ራሳችሁ በክንድ ስትለኩት አራት ክንድ ልትሆኑ ትችላላችሁ ቁመታችሁ አራት ክንድም አራት ሜትር ቁጥር ነው ያለኝ አራት ክንድ ይላል ከዛ በሜትር ስለከው ደግሞ ሜትር ከ70 ነው ላለው በሴንቲሜትር ሲለካ ደግሞ እንዳልኳችሁ 170 ሴንቲሜትር ነው ልትሉ ነው ማለት ነው ስለዚህ ዋናው ከቁጥሩ በኋላ የሚመጣው ዩኒት ነው የሚወስነው ስለዚህ ዲግሪ ሴንቲግሬድ ነው ዲግሪ ፋራናይት ነው ኬልቪን ነው የሚሉት ነገሮች እያያያችሁ ነው ማለት ነው እናንተ የምትሰሩት ሌላኛው ደግሞ ሶስተኛው ስኬላችሁ ነው ደግሞ የመጠነ ሙቀት መለኪያ እርከናችሁ ምን ነው የሚለው ደ ኬልቪን ስኬል ነው የሚለው ሶ ኬልቪን ስኬልን ካያችሁ ደግሞ ምን ነው ኢት ዋዝ ዲቫይዝድ ባይ ዘ ብሪቲሽ ማቴማቲሻል physicist and engineer William Thomson ነው ማለት አስቡት እንግዲህ William Thomson የተባለ የብሪቲሽ physicist ነው ኢንጂነርም ነው እሱ ነው ማለት ነው ይሄንን የሰራው የኬልቪንን ስኬል የሰራው ማለት ነው ነገር ግን ለምን እንደሆነ የሰውየው ስም አሁን የቅድሞቹን ካያችኋቸው በሰዎቹ ስም ነው የተሰየሙት ሴልሺየስ እና ፋራናይት ተብሎ ማለት ነው ያሁኑ ግን የሰውየው ስም William Thomson ነው ነገር ግን የተሰየመው በኬልቪን ስኬል ነው አስቡት ይሄ የሆነበት ምክንያት ምንድነው ሰውየው ምን እየተባለ ይታወቅ ነበር መሰራቸው የቅጽል ስሙ ሊባል ይችላል ሎርድ ኦፍ ኬልቪን ሎርድ ኦፍ ኬልቪን ማለት የኬልቪን ጌታ ኬልቪን ማለት እሱ ይሰራበት የነበረው ዩኒቨርሲቲ አካባቢ ያለ የወንዝ ስም ነው ስለዚህ በዛ ወንዝ ስም ነው የሚጠራው ማለት ነው ሰውየው ለዛ ዩኒቨርሲቲ ባበረከተው ከፍተኛ የሆነ አስተዋጽኦ ምክንያት በምኑ ይጠራል ማለት ነው የዛ ወንዝ አካባቢ ወይ ደግሞ ዩኒቨርሲቲው ዛ ወንዝ አካባቢ ስለነበረ የዛ ወንዝ ጌታ ስለዚህ የኬልቪን ጌታ እየተባለ ይጠራ ስለነበረ ከነበረው ከፍተኛ የሆነ ስራ አንጻር ምን ተብሎ ተሰየመለት ማለት ነው ሎርድ ኦፍ ኬልቪን ነበር የሚባለው ስለዚህ በኬልቪን ስም ምን ተደረገለት ማለት ነው ስኬሉ ስያሜ ተሰጠለት ማለት ነው ስለዚህ እሱ እንደው ብዙ ጊዜ ብሪቴን እንደዚህ አይነት ነገሮችን ይጠቀማሉ ለምሳሌ ከፍተኛ አስተዋጽኦ ላደረገ ሰው ሰር የሚል ማዕረግ ይሰጣሉ ማለት ነው ይሄም ሰውዬ ባደረገው ምርምርና ባደረገው አስተዋጽኦ አማካኝነት ሰር የሚል የቅጽል ስም ወይም ደግሞ የማዕረግ ስም ተሰጥቷል ማለት ነው ለምሳሌ አሰልጣኞችን ብናይ ሰር አሌክስ ፈርጉሰን ይባላል አይደል የዩናይትድ አሰልጣኝ ነበር የማንቸስተር ዩናይትድ አሰልጣኝ ነበረው ስለዚህ ሰር የሚለውንም ከፍተኛ የሆነ ማዕረግ አግኝቶ የነበረ ሰው ነው ማለት ነው ስለዚህ በዛ ምክንያት ነው ሎርድ ኦፍ ኬልቪን እየተባለ የሚጠራው የኬልቪን ስኬል እሱ ነው የሚሆነው ሌላኛው እዚህ ደግሞ ማወቅ ያለብን ነገር ኬልቪን ሲሰራ ምን ምን አይነት ነገሮችን ታሳቢ አድርጎ የሚሰራው የሚለውን ስናይ እሱ ደግሞ አይስ ፖይንት ወይም ደግሞ ይሄ የበረዶ ነጥብ የምንለውን ከስንት ነው የተነሳው ከ273 ነው የተነሳው ስለዚህ 273ን ልክ አይስ የሚፈጠርበት ወይንም ውሃ ወደ በረዶ የሚቀየርበት ፖይንት የበረዶ ነጥብ ማለት 273 አደረገ የሚፈላበትን ደግሞ ስንት አድርጎ ተነሳ ማለት ነው የሚፈላበትን ደግሞ ቦይሊንግ ፖይንት ወይንም የፍላት ነጥብ ደግሞ 373 ብሎ ቁጥር ሰጠ ማለት ነው በእነዚህ ስኬሎች ነው የሰራው ይሄን ያደረገበት ግን የራሱ የሆነ ምክንያት ነበረው ምክንያቱም ቶምሰን ወይም ደግሞ ኬልቪን ዘ ሎርድ ኦፍ ኬልቪን ያን የምንጠራው ማለት ነው ሰር የሚማረግ የተሰጠው ሰው ይሄንን በሚያደርግበት ጊዜ የራሱ የሆነ ግኝት ነበረው ያ ምንድነው የሚያውቀው እሱ at a temperature of 0 kelvin or negative 273 ዲግሪ ሴንቲግሬድ ላይ ምን ይለናል all the heat energy will be removed from a substance and particle in the substance stop to move ይላል ስለዚህ ሰውየው ያስተዋለው ነገር ምንድነው ማለት ነው 0 kelvin ላይ በሚሆንበት ጊዜ ማንኛውም አካል ላይ ያለ ሙቀት በሙሉ ተሟጦ ያልቃል ከዛ ይሄ ብቻ አይደለም ሰብስታንስ ውስጥ ያሉ ፓርቲክሎች እንቅስቃሳቸውን በሙሉ ያቆማሉ ማለት ነው እንግዲህ አስቡት ያ ማለት ስንት ሲሆን ማለት ነው ኔጌቲቭ 273 ዲግሪ ሴንቲግሬድ ላይ ይሄ ሙቀት ቀላል እንዳይመስላችሁ ይሄ በጣም እጅ ፍሪዝ የሚያደርግበት ወይ ደግሞ በጣም ከፍተኛ የሆነ የብርድ መጠን ያለበት ወይ ደግሞ የቅዝቃዜ መጠን ያለበት ቴምፕሬቸር ነው በደንብ አስተውሉት ምክንያቱም አሁን ብዙ ሰምታችሁ የምታውቁ ከሆነ በአውሮፓ ሀገራቶች ወይ ተለያዩ ሀገራቶች ውስጥ በጣም በረዶ የሚሆንበት ሲዝን አለ
ያ ሲዝን ላይ ለምሳሌ ኔጌቲቭ ውስጥ ቴምፕሬቸር ኔጌቲቭ ውስጥ ገባ ሲባል ኔጌቲቭ 2 ኔጌቲቭ 3 ኔጌቲቭ 4 ሊሆን ይችላል። እንደዛ ሆኖ በጣም አስቸጋሪ ቅዝቃዜ ነው። እንግዲህ ይሄንን አስቡት፣ ኔጌቲቭ ሆኖ 273 ጊዜ ወደ ታች ወርዳ ማለት ነው። በጣም ከፍተኛ የሆነ ቅዝቃዜ ውስጥ ማለት ነው። ሶ እዛ ቴምፕሬቸር ላይ ሲደርሱ አንድ ኦብጀክት ላይ ያሉ ፓርቲክሎች፣ ምክንያቱም ፓርቲክል አሁን ባይ ኔቸር እንቅስቃሴ ላይ ናቸው። ምንጊዜም የትኛውም ኦብጀክት ብታይ ውስጥ ላይ የተሰሩት ጥቃቅን የምንላቸው በጣም ትንሽ ነገሮች ናቸው። እነሱ እንቅስቃሴ ላይ ናቸው። ነገር ግን እዚህ ቴምፕሬቸር ላይ ከደረሰ ሁሉም ነገር እንቅስቃሴውን ያቆማል። እንቅስቃሴውን አቆመ ማለት ደግሞ ምንም አይነት ቴምፕሬቸር እነሱ ውስጥ ምንም አይነት የሂት ኤነርጂ አይኖርም ማለት ነው። ስለዚህ እሷ ፖይንት ዜሮ ኬልቪን ብሎ ተነሳ ማለት ነው። ይችን ዜሮ ፖይንት ደግሞ ምን እያልን እንጠራታለን ማለት ነው? አብሶሉት ዜሮ ወይም ፍጹም ዜሮ መጠን ሙቀት እያልን እንጠራት እንችላለን ማለት ነው። ስለዚህ እቺ አብሶሉት ዜሮ የምትባለው ልክ ዜሮ ኬልቪን በሚሆንበት ጊዜ ወይም ደግሞ ኔጌቲቭ 273 ዲግሪ ሴንቲግሬድ በሚደርስበት ጊዜ አብሶሉት ዜሮ ወይም ደግሞ ፍጹም የሆነ ዜሮ ሙቀት፣ ምንም አይነት ሙቀት የሌለበት ዞን ብለን የምንጠራው የቅዝቃዜ መጠን ላይ ይገባል ማለት ነው። ስለዚህ ሰውየው ከዛ ስለተነሳ አሁን ልክ ከፍ እያለ ሙቀቱ እንግዲህ አስቡት፣ ከኔጌቲቭ 273 እየጨመረ መጥቶ ዜሮ ላይ ሲደርስ ልክ በረዶ የነበረው ነገር ወደ ምን መቀየር ይጀምራል? 1 2 3 ዲግሪ ሴንቲግሬድ እየመጣ ሲሆን ምን ይሆናል ማለት ነው? በረዶ የነበረው ነገር ወደ ውሃ፣ ወደ ፈሳሽነት እየተቀየረ ይመጣል። ከዛ ልክ እየጨመረ ሄዶ ልክ ይሄ ዲግሪ ሴንቲግሬዱን ከሆነ የተውን አሁን ልክ በኬልቪን ስንሰራው ደግሞ ምን ይሆናል ማለት ነው? ልክ ከዜሮ ኬልቪን ጀምሮ እየጨመረ ሄዶ 273 ላይ ሲደርስ ልክ ምን መሆን ይጀምራል? በረዶ የነበረው ክፍል ወደ ውሃ እየተቀየረ ይመጣል። ከዚህ 274 275 እያለ እየጨመረ ሲመጣ ቴምፕሬቸሩ እየጨመረ ይመጣና ከዛ ልክ 373 ኬልቪን ላይ ሲደርስ ደግሞ ወደ ምንነት ይቀየራል ማለት ነው? ወደ ጋዝነት ወይም ደግሞ ውሃ መፍላት ይጀምራል ማለት ነው። ስለዚህ ውሃ ወደ በረዶ የሚቀየረው በዚህ ኬዝ 273 ላይ ነው። ውሃ መፍላት የሚጀምረው ደግሞ 373 ላይ ነው በኬልቪን ስኬል ጊዜ። አሁን ሌሎቹ ጋር ካያችሁ ፋራናይት ስንል ከላይ ዲግሪ ምልክት ነበር፣ ታይ ኦም የምትመስል ከላይ ሴልሺየስም ላይ እንደዛ ዲግሪ ሴልሺየስ ዲግሪ ሆኖ ከታች ሲ ነበር። አሁን ግን በኬልቪን ጊዜ ግን እንደዛ እንጠቀመው ዲግሪ ኬልቪን አንልም። በቃ የምናደርገው ምንድን ነው ማለት ነው? ኬልቪንን ብቻ ነው የምንጽፈው ማለት ነው። ስለዚህ ኬ ከሆነ ኬልቪን መሆኑ ይታወቃል ማለት ነው። ስለዚህ መጠነ ሙቀትን በእነዚህ ነገሮች መግለጽ እንችላለን ማለት ነው። አሁን እነዚህን አንድ ባንድ እንያቸው የእያንዳንዳቸውን አሁን እርስ በራሳቸውን ኮምፔር ኤንድ ኮንትራስት ብናደርጋቸው ምን ይመስላሉ የሚሉትን እናያለን። ምንጊዜም አንድ እዚህ ጋር መርሳት የሌለባችሁ ነገር ኤስአይ ዩኒት መጠነ ሙቀት በምንለካበት ጊዜ ኤስአይ ዩኒት ብለን የምንወስደው ኬልቪን ነው። ኬልቪን የቴምፕሬቸር ኤስአይ ዩኒት ነው። ሌሎች አዲሽናል ዩኒት ግን እስካሁን ያየናቸው ሁለቱ ስኬል ዲግሪ ሴንቲግሬድ ወይም ዲግሪ ሴልሺየስ የምንለው እና ዲግሪ ፋራናይት ተጨማሪ መለኪያ ስኬሎች ናቸው። ኤስአይ ዩኒቱ ግን ኬልቪን መሆኑን መርሳት የለባችሁም። አሁን የሶስቱንም ስኬሎች ደግሞ የተለያዩ ፓራሜትሮችን እዚህ ጋር እንውሰድና ምን ምን ይመስላሉ፣ ምን ምን አይነት ነገሮች አሏቸው የሚሉትን እንይ። አሁን እዚህ ጋር ብታዩት ምንድን ነው የሚላል? የመጀመሪያው የሴልሺየስ ወይም ደግሞ የዲግሪ ሴልሺየስ ስኬል አለን እዚህ ጋር። ሁለተኛው ደግሞ ዲግሪ ፋራናይት ስኬል አለን። ሶስተኛው ላይ ደግሞ የኬልቪን ስኬል አለን ማለት ነው። ስለዚህ በኬልቪን በፋራናይት በሴልሺየስ ቁጥሮችን ቅድም ያየናቸው ቦይሊንግ ፖይንትስ ኦፍ ዋተር ወይም ደግሞ የውሃ የፍሌት ነጥብ ከዛ ደግሞ አይስ ፖይንት ነው ወይ ደግሞ የበረዶ ነጥብ የምንለው አልነበረ ውሃ ወደ በጠጣርነት የሚቀየርበት ማለት ነው። እሱ ምን ይመስላል? ሌላኛው ደግሞ አብሶሉት ዜሮ ወይ ደግሞ ፍጹም ዜሮ የሚለው ደግሞ ምን ይመስላል? ከዛ በተጨማሪ ደግሞ የሰው ልጅ መጠነ ሙቀት ያ ማለት የጤናማ ሰው መጠነ ሙቀት ምን ያክል ነው የሚለውን በእያንዳንዳቸው እርከን እንይ። አሁን እዚህ ጋር ካያችሁት አብሶሉት ዜሮ የምንለው ፍጹም ዜሮ የምንለው የቴምፕሬቸር መጠን በኬልቪን ጊዜ ምንድነው የሚሆነው? ዜሮ ላይ ነው የሚቀመጠው አሁን እንደተደጋገር ነው ማለት ነው። ሌላኛው ደግሞ በፋራናይት ጊዜ ደግሞ ኔጌቲቭ 460 ዲግሪ ፋራናይት ነው የሚሆነው። በሴልሺየስ ጊዜ ደግሞ ኔጌቲቭ 273 ዲግሪ ሴልሺየስ ወይም ደግሞ ዲግሪ ሴንቲግሬድ ነው የሚሆነው ማለት ነው። ስለዚህ እነዚህ ሶስቱ አብሶሉት ዜሮ ወይም ፍጹም ዜሮ የምንላቸው የቴምፕሬቸር አይነቶች እነዚህ ነው። በተለያየ ስኬል ብትጠየቁ ይሄን ነው የምትሉት ማለት ነው። ሌላኛው ደግሞ ፍሪዚንግ ፖይንት ኦፍ ዋተር ያ ማለት ውሃ ወደ በረዶ የሚቀየርበት ወይም ደግሞ አይስ ፖይንት እያልን እንጠራዋለን ማለት ነው። እሱ ፖይንት ደግሞ በዲግሪ ሴንቲግሬድ ጊዜ ስንት ነው የሚሆነው ብለናል? ዜሮ አይደለ ያልነው? ዜሮ ይሆናል። በዲግሪ ፋራናይት ጊዜ ደግሞ 32 ዲግሪ ፋራናይት ይሆናል። በኬልቪን ጊዜ ደግሞ 273 ይሆናል። ስለዚህ 273 ኬልቪን ከሆነ አይስ ፖይንት ነው፣ 32 ዲግሪ ፋራናይትም አይስ ፖይንት ነው፣ 0 ዲግሪ ሴንቲግሬድም አይስ ፖይንት ነው ማለት ነው። ስለዚህ በረዶ የሚሆንበት ክፍል ነው። ሌላኛው ደግሞ ቦይሊንግ ፖይንትስ ኦፍ ዋተር ያ ማለት ደግሞ የውሃ የፍሌት ነጥብ ውሃ የሚፈላው በዲግሪ ሴንቲግሬድ ስንት ላይ ነው ብለናል?
100 ዲግሪ ሴንቲግሬድ ከሆነ ውሃ ይፈላል። በዲግሪ ፋራናይት ጊዜ ደግሞ ስንት ሲሆን ይፈላል? 212 ዲግሪ ፋራናይት ሲሆን ውሃ ይፈላል። በኬልቪን ከሆነ ደግሞ የምናወራው 373 ኬልቪን ሲሆን ውሃ ይፈላል ማለት ነው። ስለዚህ እነዚህ ነገሮች አየን። አሁን የሰው ልጅ መጠነ ሙቀት ወይንም ደግሞ የሰው ልጅ ትክክለኛ የጤንነት ስሜት ላይ ሲሰማው የሚኖረው መጠነ ሙቀት በዲግሪ ሴንቲግሬድ ከሆነ 37 ዲግሪ ሴንቲግሬድ ነው። ሰምታችሁ ልታውቁት ትችላላችሁ። በፋራናይት ጊዜ ደግሞ ወደ 99 ዲግሪ ፋራናይት አካባቢ ይሆናል። በኬልቪን ጊዜ ደግሞ ወደ 310 ኬልቪን አካባቢ ይሆናል ማለት ነው። ስለዚህ በሶስት አይነት ዩኒት ልንገልጸው እንችላለን። ልክ አንዱን እንደምትወስዱ ትችላላችሁ፣ አንዱን እንደ እርምጃው ሰዱት፣ አንዱን እንደ ስንዝር መለኪያ ልታደርጉ፣ አንዱን ደግሞ እንደ ሜትር አድርጋችሁ ልትጠቅሱ ትችላላችሁ፣ ኦር እንደ ሴንቲሜትር አድርጋችሁ ልትጠቅሱ ትችላላችሁ። እነዚህ ዩኒትስ ናቸው ወይንም እርከንስ እያልን የምንጠራቸው የሙቀት መለኪያ ነገሮች ናቸው የሚሆኑት ማለት ነው። ስለዚህ ዛሬ በደንብ የሶስቱን ያ ማለት የዲግሪ ሴንቲግሬድ ወይም ሴልሺየስ የምንለውን የዲግሪ ፋራናይትንና የኬልቪንን እርከኖች በደንብ አድርገን አይተናል ማለት ነው። ከዚህ በተጨማሪ እንድታዩት የምፈልገው ኤስአይ ዩኒቱ የቴምፕሬቸር በምንለካበት ጊዜ ኤስአይ ዩኒት ኬልቪን መሆኑን፣ ኬልቪን ደግሞ ዲግሪ ኬልቪን እንደማይባል፣ ዲግሪ ዲግሪ የሚባሉት ፋራናይትና ሴልሺየስ ብቻ እንደሆኑ፣ ኬልቪን ብቻውን ብቻ ኬ ተብሎ ሊጻፍ እንደሚችል፣ እነዚህ ነገሮች ሁሉ በደንብ አይተናል ማለት ነው። ስለዚህ የዛሬው ቪዲዮአችን ይሄንን ይመስላል። ሰላም ቆዩን።